يا هاجر مكلاكا سراويت يتنك جنتاو يا يازاچون قلف يتورنت አስቸጋሪ ቦታዎች በታላቅ ድል ያስለቀቀ ከመቀሌ በቅርብ ርቀት ላይ ደርሷል ሰራዊቱ የትነግ ጽንፈኛ ቡድን ከሰሜንስ የዘረፋቸውን ለጦርነት ሲጠቀምባቸው ነበሩ ታንኮችን ጨምሮ ሌሎች የውጊያ መሳሪያዎችን በመማረክ ህግና ስርዓትን ለማስከበር የተሰጣቸውን ሀገራዊ ተልዕኮ በድል ለመቋጨት ወሳኝ ምዕራፍ ላይ ይገኛሉ ወደ ራያ ግንባር ያቀናው ዘጋቢያችን ስማቸው ሸቴ ከስፍራው ዝርዝር ዘገባ አልኮልናል የትነግ ስግብግብ ጁንታን ለመደምሰስና ህግና ስርዓትን ለማስከበር በራያ ግንባር የተሰለፉት የሀገር መከላከያ ሰራዊት የአማራ ልዩ ኃይልና የሚሊሻ አባላት በተለያዩ አውደ ውጊያዎች ድል በመቀዳጀት የተለያዩ አካባቢዎችን እየተቆጣጠሩ ነው የሚገኙት የሀገር ክብርን በማስጠበቅ ህግና ስርዓትን እያስከበረ ያለው ሰራዊት ትነግ ከሰሜን እዝ መከላከያ ሰራዊት ላይ የዘረፋቸውን ከባድ ትጥቆችን በመቆጣጠርና ለጦርነት ያዘጋጃቸውን መሳሪያዎች በመማረክ አሁንም ወደ መቀሌ እየገሰገሱ ይገኛሉ። የሀገር ክብርን ዝቅ ለማድረግ ክህደት የፈጸመው መቀሌ መሸገው የትህነግ ዘራፊና ከሃዲ ቡድን ለህግ ተጠያቂ እስከሚሆንና እስከሚደመሰስ ድረስ ሰራዊቱ በወታደራዊ ቁርጠኝነት ተሰልፏል። የኛ ሞራላችን እስከ መቀሌ ገብተን ጅቦችን እስከሚያስ ድረስ እንከተላለን ነው። ወደ ዓለም መለስ ነገር የለም ያው ጦርነቱ መጀመሪያ ጊዜ ተነስተን ከመጣን ጀምረን ያው እኛም ያው ሴቶችም እንደ ሴቶች ከጓደኞቻችን ጋር እኩል ነን ከወንዶቹ ጋር እኩል እየተዋጣ ነው ግዳጃችን ወታደር ምን ጊዜም ደግሞ ጠንቃቃና ዝግጁ ጠርጣራ መሆን ስለለበት እኛ ምን ጊዜም ጠንቃቃነን ዝግጁ ነን ለሚመጣውና ለሚፈጠረው ነገር ሁሉ መልስ ልንሰጠው ሬዲ ነን ማለት ነው ለሚፈጠረው ነገር ለምንም ወደ ዓለም የምንለው ነገር የለም ቀጣይነት ባለው መልኩ እናሸንፋለን ጁንታ አሸንፈንም ሁልጊዜም ድል የኛ የመከላከያ ነው የሚለው የሰራዊቱ እልህ ማለት ነው አይደለም ይሄን አክል የተደራጀ ኃይል ይቅርና ያልተደራጀ ኃይል አንቆ እንደሚያመጣ ነው ሰራዊቱ እንደምታዩት በፈገግታ በወኔ በሞራል እየሰራ ነው የማንኛውም ነገር ይምጣ በሰሞኑ መድፍና ታንክ ሲተኩስ የሰረቀው መድፍና ታንክ ሲተኩስ በስናይፈር በብሬንና በዲሽቃ ነው አባረን ይሄ ማይሞከር ወይንም ከዚህ በላይ ማለፍ አይችልም ያለው ተራራ በዲሽቃና በብሬን ነው አባረን ታንኩና ብሬኑ ዙን ጥሎ የጠፋ አሁን የምንገኘው ከራያ ግንባር በመሆኒ ዙሪያ ነው ይህ ተራራን አልፎ ነው እንግዲህ የሀገር መከላከያ ሰራዊት የትህነግ ዘራፊ ቡድን ያሰማራውን ታጣቂ ቡድን የደመሰሰው ማለት ነው በዚህ የፈንጅ አቀጣጣይ መሳሪያንም ማርከውታል በዛም በቅርብ አቅራቢያም እንዲሁ የተማረኩ የተለያዩ መሳሪያዎች አሉ እንግዲህ ትህነግ ውጊያ ለማድረግ ወይም ጦርነት ለማድረግ አንደኛው ከባድ ስትራቴጂካዊ ቦታ አድርጎ የወሰደው ነበር ነገር ግን የሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ከሚሊሻ አባላት ጋር በተናበበ ወታደራዊ ስልት ይህን አካባቢ ተቆጣጥሮ የትህነግ ያሰማራቸውን ታጣቂዎችንም እየደመሰሰ ወደ መቀሌ እየገሰገሰ ነው የሀገር መከላከያ ሰራዊት አባላት የህግ ማስከበር ተልኳቸውን በድል ስላጠናቀቁ እንዲህ እየጨፈሩ ነው የትህነግ ታጣቂ ቡድኖችን በመደምሰስና የተለያዩ ወታደራዊ ስትራቴጂካዊ ቦታዎችን በማስለቀቅ ለአማራ ቴሌቪዥን ስማቸው ሸቴ ከራያ ግንባር የትነካዲ ቡድን ታጣቂ ኃይልን በመደምሰስ የሀገር መከላከያ ሰራዊት በታላቅ ጀብድ ወደ መቀሌ እየገሰገሰ መሆኑን በኢፌሪ መከላከያ ሰራዊት የራያ ግንባር አስታወቀ። የመቀሌና አካባቢዋ ህዝብ የትህነግ ስግብግብ ጁንታ ህዝብ የማስጨረስ አጀንዳ በመረዳት በቀጣይ ቀናት በሚተገበሩ ወታደራዊ እርምጃዎች ህግን የማስከበር ስርዓት ላለው የሀገር መከላከያ ሰራዊት መልእክት ተባባሪ እንዲሆኑ ጥሪ ቀርቧል። ዘጋቢያችን ስማቸው ሸቴ ዝርዝር ልኮልናል። የትህነግ ከሃዲና ዘራፊ ቡድን ፀሐይዋ እየጠለቀችበት ነው። የረጅም ዓመታት ጥፋቱ ገዝፎ የሀገር ክብርን በመንጠቅ ዳግም ጭቆናን በኢትዮጵያ ህዝብ ላይ ለመተግበር የሄደበት የጥፋት መንገድ ከሽፎበታል። በየወደ ውጊያው ያሰማራቸው የጥፋት መንገዱ ተከታይ ታጣቂዎች እየተደመሰሱ የእሳት ራት እየሆኑ ነው። በራያ ግንባር የሀገሩን ህልውና ለማስጠበቅ የተሰለፈው የሀገር መከላከያ ሰራዊት ስግብግቡ ጁንታ ያሰለፋቸውን ኃይሎች በመደምሰስ ወሳኝ የጦርነት ቀጠናዎችን እየተቆጣጠረ ነው። ይህ አካባቢ አስቸጋሪ መልክዓ ምድር የታጠረ ነው። የትህነግ ዘራፊው የታጣቂ ቡድን
ለጦርነት ያዘጋጀው ምሽግ ነው ይሄ ቁልፍ የጦርነት ቦታ አድርጎ ነበር የሚጠቀምበት በአሁን ወቅት ግን የሀገር መከላከያ ሰራዊት በታላቅ ተጋድሎ ይህንን አካባቢ ድል ነስቶ ተቆጣጥሮታል ማለት ነው አሁንም በዙሪያ ያሉ አካባቢዎችን እየተቆጣጠረ ወደ መቀሌ መገስገሱን ቀጥሏል የሰራዊቱ የድል አድራጊነትና ቆራጥነት በየወደ ውጊያው ያንጸባረቀ ነው 50 ለቃ ሙዘሙል ሁሴን በ21ኛ ጉና ክፍለ ጦር 1ኛ ሻለቃ 1ኛ ብርጌድ ከተህነግ ዘራፊ ቡድን ታጣቂዎች ጋር ተፋልሞ ከጓዶቹ ጋር ታላቅ ጀብድ ፈጽሟል እን በግራግ በኩልም ገብቼ ጋንታ ማሪ ነኝ ጋንታ ሚጂ ገብቻለሁ በዛም የገባው በመሃል ጥይት መጨረሱ ሁኔታ ነበረብኝ ስለዚህ እነሱም እኛም ከቦ ለማጣፍ ሁኔታ ነበረ በዛ መሃል አራሰው ሆኖ እኛም ማጣፍ መጥቷል ማለት ነው እኔ ቦታ ይዤ ያለው እኔ ጋንታውስ አንድ ሰው ተቆስሎብኛል ብሬ ረዳት እሱም እኔ እሱም ብሬ ለመቀበስ መጣ አራት ሆኖ ጥይትም ጨርሼ ነበር ሶስት ጥይት ብቻ ሲቀርብኝ እሱ ሳይመታኝ አንድ ጥይት መጥቼ ሲያንከባልሉ በይግረግጨ ክላሽ ተቀብያለሁ ማለት ነው የአንደኛ ጉና ክፍለ ጦር አንደኛ ብርጌድ አዛዥ ኮሎኔል ቢራራ ምኑየም የትህነግ ስግብግቡ ጁንታ ከሀገር ክብር ዝቅ ብለው የከዱ የሰራዊት አባላትን ጭምር በጦርነት ቢያሰልፍም መከላከያ ሰራዊቱ ባኩሪ ገድሉ ጸንቶ የካዲውን ታጣቂዎች በመደምሰስ ላይ መሆኑን ይናገራሉ ሰራዊቱ ከፍተኛ ቁርጠኝነት ያለው ቁርጠኝነቱን መስለከው ምንድነው የተሰጠውን ግዳይ በአግባቡ የመፈጸም አቅሙ የተሰጠውን ምሽግ በሰዓት ቆርጦ ቆረጣኛ ብቻ ነን አዋቂ ውጊያኛ ብቻ ነን ማስተሮች ለሚሉ ካዲዎች ያሳየበት ሁኔታ ነው በከፍተኛ ጀግንነት ተዋጥቷል ሰራዊቱ በፌደራል መከላከያ ሰራዊት የደቡብ እዝ የሰው ሀብት ልማትና የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ በበኩላቸው በራያ ግንባር የትህነግ ጁንታን ታጣቂን ጥቃት ለመመከትና ህግና ስርዓትን ለማስከበር የተሰማራው የሀገር መከላከያ ሰራዊት ቁልፍ የጦርነት ቦታዎችን በታላቅ ድብድ በመቆጣጠር ወደ ወሳኝ ምዕራፍ ተሸጋግሯል ብለዋል ሊዋጉ አይችሉም ተኩሰው ሊገሉ አይችሉም የውጊያ ልምድ የላቸውም የውጊያ ችሎታ የላቸውም ውጊያ መምራት አይችሉም የሚል በጣም ንቀት የተሞላበት ሐሳብ ነበረባቸው ይህንን የህፍረት ሸማ ያከናነባቸው ድል ነው የተገኘው በዚህ ሳምንት የቀጣይ ቀናት የህግ ማስከበር ዘመቻዎች ወሳኝ በመሆናቸው የመቀሌና አካባቢው ህዝብ የተነካዲ ቡድንን ሀገር የመበታተን ድርጊት በመገንዘብ የመንግስትን የጥንቃቄ መልእክቶች መተግበር እንዳለበት ማሳስበዋል ጁንታው የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተህ በማጥቃት ላይ የተመረኮዘ ውጊያ ነው ያካሄድ ነው መቀሌ ላይ ግን እንደዛ ላይ ሆን ይችላል እንደዛ ማይሆንበት የራሱ የከተማ ውጊያ ልዩ ባህሪ ያለው የከተማ ውጊያ ላይ ሆን ከተማ ውስጥ ሆኖ መድፍ የሚተኩስ ታንክ የሚተኩስ ከሆነ ህብረተሰባችንን የሚያስጨርሰው ስለዚህ ህዝባችን ይሄን አውቆ በሰዓት መጫወት የለበትም ውጣልኝ ማለት አለበት አለበለዚያ ደግሞ ለቆለት መውጣት አለበት መቀሌ ለቆ መውጣት አለበት ጁንታው 27 አመት ከፈጠረው ችግር በላይ አይደለም መቀሌ አካባቢ የሚፈጠሩ ችግሮች ህብረተሰባችን ከወጣ ባጭር ጊዜ ውስጥ መቀሌ ያለውን ኃይል መቆጣጠር የሚቻልበት ሁኔታ ነው ለማራ ቴሌቪዥን ስማቸው ሸቴ ከራያ ግንባር